ኦኬ የአዲስ ታይም ቤተሰቦች እንደምን አላችሁ? ዛሬ እንዴት ስቴብል ኮንቴንት እንደምናዘጋጅ ማይክሮሶፍት ወርድ ላይ እንዲሁም ፔጅ ነምበራችንን ከስተማይዝ እንደምናደርግ ነው ማሳያችሁ። ሜቢ ቀላል ሊሆን ይችላል፣ ግን አንዳንድ የኮሌጅ ተማሪዎች የማይክሮሶፍት ወርድ ዶክመንቴሽን ፕሪፓሬሽን ላይ ፔጅ ነምበሪንግ ላይ ያስቸግረናል ይላሉ። ስለዚህ ይህን ነገር ሃይላይት አሳያችኋለሁ። አንድ ሳምፕል ዶክመንት አለ እዚህ ጋር እንደምታዩት ማለት ነው። የኛውን ዶክመንት ነው ፔጅ ነምበር አስገባለሁ። ከዛ ፔጅ ነምበሩን ብሬክ አድርጌ ከመጀመሪያው ቻፕተር ጀምሮ አንድ ብሎ ይጀምራል። የፕሪቪየስ ቻፕተሩ ደግሞ የመጀመሪያው ቻፕተር በሮማን ነምበር እንደሆነላቸው ነው ልጆች የሚፈልጉ። ስለዚህ የኛውን ስቴፑን ተከታተሉኝና ሞክሩት ማለት ነው። ስለዚህ የተወሰነ ዶክመንት አለች አንድ ኦሬዲ 10 ምናምን ፔጅ እቺኛይቷን ዶክመንት ላይ እንዴት ፔጅ ነምበሪንግ ከስተማይዝ አድርጌ እንደማስገባና አውቶማቲክ ቴብል ኦፍ ኮንቴንት እንዴት እንደማስገባ አሳያችኋለሁ ማለት ነው። ስለዚህ በጣም ቀላል ነው። ስቴፑን ተከተሉኝ። እዚህ ጋር ያው እንደምታዩት ቴብል ኦፍ ኮንቴንት ነው አስገባለሁ። ከዛ ፔጅ ነምበር ማለት ነው። ግን ቅድሚያ ያው ቴብል ኦፍ ኮንቴንቱ ኢንዴክስ ስለሚኖረው ፔጅ ነምበር ይቀርማል። ፔጅ ነምበር ማስገባት አለብኝ ማለት ነው። ቅድሜ ፔጅ ነምበር አስገባለሁ። ውድ አዲስ ታይም ቤተሰቦች ሰፖርት ለማድረግ ሰብስክራይብ እንዲሁም የደወል ምልክቱን በመጫን ፈጣን መረጃዎችን ማግኘት የቴክኖሎጂ መለክ መረጃዎችን ማግኘት ትችላላችሁ። አስተያየት እንዲሁም ኮሜንቶቻችሁን በኮሜንት ቦክስ ማስቀመጥ ትችላላችሁ። ከተመቻችሁ ላይክ ቪዲዮውን፣ ካልተመቻችሁ ደግሞ ዲስላይክ ማድረግ ትችላላችሁ ማለት ነው። ስለዚህ እንዴት ተብሎ ኮንቴንቱን እንደማዘጋጅ አሳያችኋለሁ። ፔጅ ነምበሩን ካስገባሁት በኋላ ደግሞ እሱን እንዴት ካስተማይዝ እንደማድረግ አሳያችኋለሁ ማለት ነው። ስለዚህ ማይክሮሶፍት ኦፊስ 2016 ነው የምጠቀመው። አሁን ቴብል ኦፍ ኮንቴንትን ከማስገባት በፊት ፔጅ ነምበሩን ያው ቀድሜ ማስገባት ግድ ይለኛል። ምክንያቱም ኢንዴክሱ ፔጅ ነምበሩን ይዞ ስለሚመጣ ቀድሜ አሁን ፔጅ ነምበር የለውም ነው አላስገባሁበትም። ስለዚህ ፔጅ ነምበር ላስገባና ከዛ በኋላ አውቶማቲክ ቴብል ኦፍ ኮንቴንቱን አሳያችኋለሁ ማለት ነው። ሶ ሜቢ ፔጅ ነምበሩን ቴብል ኦፍ ኮንቴንቱን ያው እዚህ ጋር ያስገባው ሲደር ላይ ያስቀምጠዋለሁ ማለት ነው። ስለዚህ ቀድሜ ፔጅ ነምበር ያው ማስገባት ግዴታ ይቀርማል ማለት ነው። ስለዚህ ፔጅ ነምበሩን አስገባለሁ አሁን ቀጥታ ማለት ነው። ኦኬ አሁን ፈርስት ኢንሰርት ፔጅ ነምበርስ ኦኬ ፔጅ ነምበሬን አስገባለሁ ማለት ነው። ሜቢ እኔ ቦተም ላይ ሚዲየም ላይ አስገባለሁ ማለት ከቦተም ላይ ማለት ነው። እሱ ጋር ሴንተር ቦተም ላይ አስገባታለሁ ፔጅ ነምበሬን። ስለዚህ አውቶማቲካሊ ፔጅ ነምበር ሳስገባው ከመጀመሪያው ጀምሮ አንድ እያለ ነው የሚቀጥለው እንደምታዩት ማለት ነው። ስለዚህ ሪሰርች ፔፐሮችን ወይም ደግሞ አንዳንድ ፕሮፖዛሎችን ስናዘጋጅ ከመጀመሪያው ፔጅ ነምበሩ አንድ ብሎ ፔጅ ነምበሩ እንዲጀምር አንፈልግም። ምክንያቱም ስታንዳርዱም እንደዛ ስለማይሆን ማለት ነው። ስለዚህ የኛው ነገር ፎርማቲንግ እንዲሁም ካስተማይዜሽን ያስፈልገዋል ማለት ነው። የኛው ካስተማይዜሽን ነው ብዙ ጊዜ ልጆች የሚያስቸግራቸው። ስለዚህ አሁን አውቶማቲካሊ ፔጅ ገብቶ ፔጅ ነምበር ያው እስከሚጨርስ ድረስ ገብቷል ማለት ነው። ግን ይሄ ፔጅ ነምበር ከመጀመሪያው ፔጅ ላይ ነው እየጀመረ ያለው ማለት ነው። እየጀመረ ከመጀመሪያው ፔጅ ላይ ስለሆነ ምን ማድረግ አለብን? ካስተማይዝ እናደርጋለን ማለት። ስለዚህ አሁን ፈርስት ፔጅ ነምበር አስገብቻለሁ። ቀጥዬ አውቶማቲክ ፔጅ ቴብል ኦፍ ኮንቴንቱን ካስገባው በኋላ ከዛ ፔጅ ነምበሩን ከስተማይዝ እንዲሁም ፎርማት አድርጌ ከዛ በኋላ አፕዴት አድርጌ አሳያችኋለሁ ማለት ነው። በጣም ይጠቅማል። አጭር ሾርት ቪዲዮ ነው። እስከመጨረሻው ድረስ አብራችሁኝ እንድትሆኑ በአክብሮት ጋብዛለሁ። ቴንኪው፣ በጣም አመሰግናለሁ። አሁን ፔጅ ነምበሩ ገብቷል ማለት ነው። ፔጅ ነምበሩ ኦሬዲ ገብቶልኛል። ስለዚህ እነኚህን ሂዲንግ ላስተካክል። ሂዲንግ ማለት በቴብል ኦፍ ኮንቴንት ስር የምናስገባቸው ታይትሎች ወይም ርዕሶች ማለት ናቸው። ስለዚህ አሁን ሂዲንግ ዋን ነው የመጀመሪያው ርዕስ ስለሆነ ሂዲንግ ዋን ነው። እቺኛይቷ ደግሞ በሲስተም ታይትል ከምትለዋ በታች ያለችው ነው አክሰሲንግ ኢንቴግሬሽን ሲአይ የምትለዋ ሂዲንግ ቱ ነው የምትለው፣ ምክንያቱም በሱ ስር ስለምትገኝ ማለት ነው። ስለዚህ እነኚህ ሂዲንጎችን ቀድሜ ሰሌክት አድርጌ ጨርሻቸው ከዛ አውቶማቲካሊ ጀነሬት አደርጋለሁ ማለት ነው ኮንቴንት። ኦኬ የኛንም ሂዲንግን
ኦኬ ሰሌክት አደረኩት ማለት ነው። ስለዚህ እስከ መጨረሻው ድረስ እንደዚሁ እያደረኩኝ እሄዳለሁ ማለት ነው። አሁን እየመረጥኩ ነው የኛው ሄዲንጉን ቱ እያደረኩ ማለት ነው። አሁን ርዕሶችን ነው እየመረጥኳቸው ያለው ቴብል ኦፍ ኮንቴንት ውስጥ እንዲካተቱልኝ የምፈልጋቸውን ርዕሶች ማለት ነው። ስለዚህ እነኚህን ከመረጥኳቸው በኋላ አውቶማቲካሊ ነው ጀነሬት አደርጋለሁ ማለት ነው። ቴብል ኮንቴንት በአንዴ ይገባልኛል ማለት ነው። ማኑዋሊ መጻፍ አይጠበቅብኝም። ያው እነኚህን እየመረጥኩኝ ሄዲንጋቸውን እየመረጥኩኝ ልክ እንደ ናቸው ማለት ነው። ከዛ ሄዲንግ 1 ሄዲንግ 2 ሄዲንግ 3 ሊሆን ይችላል እስከ ሄዲንግ 4 ሊሄድ ይችላል። ስለዚህ እነሱን አሁን ለምሳሌ ሄዲንግ 2 ናቸው እየመረጥኳቸው ያለሁት። በኋላ ላይ አውቶማቲካሊ ጀነሬት ሲያደርገው ታዩታላችሁ ሄዲንግ 1 እና ሄዲንግ 2 ምን አይነት ዲፈረንስ እንዳለው ማለት ነው። ስለዚህ የኛው ሄዲንግ አስተካከልኩኝ ቀጥታ ወደ ቀጣዩ ይሄዳለሁ ማለት ነው። ስለዚህ አሁንም የኛውን ሄዲንጉን አስተካክላለሁ እስከመጨረሻው ድረስ በዚህ መልኩ እያስተካከልኩ መሄድ አለብኝ ማለት ነው። ላይክ ተምስታቲክስ የሚለውንም እንደዚሁ ሄዲንጉን አስተካክላለሁ። ሄዲንግ ውስጥ እያስገባቸው ማለት ነው። ወደ ቴብል ኦፍ ኮንቴንት መግባት ያለባቸው ርዕሶች ስለሆኑ ማለት ነው። ሄዲንግ ማለት ርዕስ ማለት ነው። ኦኬ ፕሮፋይል ማኔጅመንት የሚለውን እንደዚሁ ሄዲንግ ቱ ውስጥ አስገባሁት። ኦኬ ይሄኛውም እንደዚሁ ሄዲንግ ውስጥ አስገባሁት ኢንታይትል ማለት ነው። ስለዚህ በቴብል ኮንቴንት ውስጥ ከሚካተቱት ርዕስ ውስጥ አንዱ ይሆናል ማለት ነው። የመረጥኳቸው ማለት ነው። ኦኬ ላንጉዌጅ ኮንፊግሬሽንም ለዚሁ። ስለዚህ እናንተ ስታዘጋጁ የራሳችሁን ታይትሎች እንደዚህ እያደረጋችሁ ትመርጧቸዋላችሁ ማለት ነው። ሳምፕል ነው እዚህ ጋር እያሳያችሁ ያለሁት። እነዚህ ትመርጧቸዋላችሁ ሄዲንጎችን ማለት ነው። አሁን ጨርሻለሁ አስገብቼው ማለት ነው። ስለዚህ እዚህ ጋር መጣውና ቀጥታ ኢንሰርት እና ሪፈራንስ የሚላል ሪፈራንስ ላይ ስንገባ ሪፈራንስ ላይ ስገባ ቴብል ኦፍ ኮንቴንት አለ። እሱን አውቶማቲካሊ ገብቼ የፈለኩትን መርጬ ከነኚህ ውስጥ አሁን ኢንሰርት አደርገዋለሁ። ስለዚህ አሁን የመረጥኳቸው ሄዲንጎች አውቶማቲካሊ ኢንሰርትድ ሆነዋል ማለት ነው። እዚህ ጋር እንደምታዩት ማለት ስለዚህ እነኚህ ገባ የሚሉት ሄዲንግ 1 አድርጌ ሄዲንግ 2 ከመረጥኩኝ ሄዲንግ 2 የመጀመሪያ ወጣ ሲል ሄዲንግ 2 ደግሞ ገባ ይላል ማለት ነው። አሁን ሄዲንግ 3 ከመረጥኩት ሄዲንግ 3 ደግሞ ከሄዲንግ 2 ገባ ብሎ ይወጣል ማለት ነው። ስለዚህ እንደ ታይትሉ አሬንጅመንት ይወሰናል ማለት ነው። ሄዲንግ 1 ሄዲንግ 2 ሄዲንግ 3 እያለ ምን መርጠው ማለት ነው። ስለዚህ አሁን ቀጥታ ሄዲንጎችን ነምበራቸውን ልመልሳቸው። ለምሳሌ እዚህ ጋር እንደምታዩት 1 ይላል ላይ ታች 1.2 ይላል 1.2 ይላል ሄዲንግ 2 ስለሆነ ማለት ነው። እነዚህ ነምበራቸውን ልመልሳቸው ማለት ነው። ኦኬ 2 ከዛ አውቶማቲካሊ ቴብል ኦፍ ኮንቴንት ይሄ አፕዴት ሳደርገው እዚህ ጋር የቀየርኩት ነገር በሙሉ አፕዴት ይሆናል ማለት ነው። ሄዲንግ ስጣቸው ነምበሪንጋቸው ጠፍቶ ነበር። ስለዚህ ነምበሪንጋቸውን እየመለስኩ ነው እየሰጠኋቸው ነው ማለት ነው። ኦኬ ነምበሪንጋቸውን ጨርስ ጀስት ላይክ ሰርች ሞጁል ላይ 5 ሰጠሁት ማለት ነው። ስለዚህ ሰብ ሄዲንግ ሲሆን ወይስ ለምሳሌ ሄዲንግ 2 ሲሆን 1.5 ካለ ሜን ሄዲንጉ ሰብ ሄዲንግ ወይም ሄዲንግ 2 ደግሞ 5 ካለ 5.1 ይሆናል ማለት ነው። ልክ ሰብታይትል ታይትል እንደምንለው ማለት ነው። ታይትል ሰብታይትል ኦፍ ሰብታይትል ማለት ነው። ልክ እንደዛ ማለት ነው። ስለዚህ እነኚህን ሄዲንጋቸውን አስተካክዬ ሄዲንግ ነምበራቸውን አስተካክዬ ቀጥታ ሄጄ ቴብል አውቶማቲካሊ ጀነሬት ያደረኩት ቴብል ላይ ሄጄ አፕዴት አደርገዋለሁ። አሁን አፕዴት ሳደርገው አውቶማቲካሊ ነምበሮቹን ያስገባልኛል ማለት። ስለዚህ ኤኒ ቼንጅ ሲኖር ሄዳችሁ የፈለገ ቦታ ቀይራችሁ ፔጅ ነምበር ሊሆን ይችላል፣
ጽሁፍ ጨምራችሁበት ሊሆን ይችላል። ስለዚህ እሱን አፕዴት ስታደርጉት ፔጅ ነምበሩም አውቶማቲካሊ አፕዴት ያደርጋል ማለት ነው። ስለዚህ አውቶማቲክ ቴብል ኦፍ ኮንቴንት ማስገባት ሲንክሮናይዝ የሆነ አፕዴትን ወዲያውኑ አክሴፕት ያደርጋችኋል ማለት ነው። ስለዚህ አሁን ጨርሻለሁ። ቀጥታ እዚህ ጋር መጥቼ እንደምታዩት አፕዴት ይላል። አፕዴት ኢንታሪ ቴብል ነው። ኦኬ እለዋለሁ። አያችሁት? የሄዲንጎቹን ነምበሪንግ አስገባልኝ ማለት ነው። ስለዚህ ኦሬዲ ያለውን ቼንጅ ነገር አክሴፕት አድርጓል። ይሄኛውን ኔክስት ፔጅ ላይ አደረገው እዚህ ቴብል ኮንቴንት ላይ ስለሆነ አብሮ የነበረው በቃ ኔክስት ፔጅ ላይ። ኦኬ አሁን ደግሞ እንደምታዩት ፔጅ ነምበሩን ከስተማይዝ አድርገው በሮማን ነምበር እና በነምበር ማለት ነው። ስለዚህ አሁን ከመጀመሪያው ጀምሮ ዋን ሚል አረቢክ ነምበር ነው የገባው። ይሄኛው ሮማን ነምበር መሆን አለበት እስከ የመጀመሪያው ቻፕተር የመጀመሪያው መነሻው ፔጅ ድረስ ማለት ነው። ስለዚህ ከዚህ በኋላ ነው ዋን ብሎ መጀመር ያለበት። ስለዚህ አሁን ፔጅ ነምበሪንግ ካስተማይዝ ማድረግ አለብኝ ማለት። ስለዚህ አብዛኛውን ተማሪዎች የሚቸገሩት ዩኒቨርሲቲ ላይ ወይም ደግሞ ኮሌጅ ተማሪዎች ዶክመንቴሽን ሲያዘጋጁ የሪሰርች ፔፐር ወይም ፕሮፖዛል እዚህ ጋር ነው የሚቸገሩት። ሮማን ነምበር እና እንትኖችን ፔጅ ነምበራቸውን ካስተማይዝ ማድረግ ይቸገራሉ ብዙ ጊዜ ምናምን ማለት። ስለዚህ የኛውን ተከታተሉትና እናንተ በራሳችሁ ትሞክሩታላችሁ ማለት ነው። የራሳችሁን በጣም ቀላል ነው፣ አጭር መንገድ ነው። እስከመጨረሻው አብራችሁ። ኦኬ አሁን የመጀመሪያዎቹን የኛው ከቨር ፔጁን ቀጥሎ ከቴብል ኮንቴንቱን ሮማን ነምበር ማድረግ ነው የፈለኩት። ከቴብል ኮንቴንቱ በኋላ ያለውን ፔጅ ደግሞ ከዋን እንዲጀምር ነው የፈለኩት። ስለዚህ ካስተማይዝ ማድረግ ፈልጋለሁ ማለት ነው። ይሄኛው ምን እንደሚፈልገው ፔጅ ብሬክ ያስፈልገዋል። ፔጁን መቁረጥ አለብኝ ማለት ነው። ከዛ ከቆረጥኩ በኋላ ከቆረጥኩበት ጀምሬ ዋን ሚል ነምበር አስገባለሁ ፔጅ ነምበር፣ ከዛ በላይ ያለውን ደግሞ በሮማን ነምበር አስገባለሁ ማለት ነው። ስለዚህ ሎጂኩ ፔጅ ብሬክ ነው ማለት ነው። ሌላ ወይ የለውም። ኦኬ አሁን ፔጅ ብሬክ እያደረኩ ነው። ኔክስት ፔጅ እሷን መርጣታለሁ። ከዛ አሁን ከዚህ ጀምሮ ቆረጠው ማለት ነው። ስለዚህ አሁን ኢንሰርት አድርጌ ፔጁን ስታርት ዋን አደርገዋለሁ ማለት ነው። አሁን የፔጅ ቦርደሩን ላጥፋው። ይኸኛውን ከቆረጥኩት በኋላ ስለጨመረብኝ ላጥፋው። ይኸኛውን አሁን ፔጅ ቦርደሩን አጥፋው፣ አላስፈላጊ ቦታ ስላለ ማለት ነው። ኦኬ ከዚህ ጋር ጀምሮ ፔጅ ነምበር ነው ስታርት አደርጋለሁ ማለት ነው። ከሶስተኛው ፔጅ ጀምሬ በዋን እንዲገባልኝ ነው የምፈልገው። ስለዚህ ኢንሰርት ፔጅ ነምበር ፎርማት አደረግና ስታርት ዋን አደርገዋለሁ። አሁን ኦኬ ሮማን ነምበሮችን የመጀመሪያው አስገባሁ ማለት ነው። እንደምታዩት ማለት ነው 2 ይላል። ከዚህ ጀምሮ ከዚህ ፔጅ ጀምሮ አንደኛው ፔጅ ላይ ይታያችኋል ፔጅ ነምበሩ ማለት ነው። ሮማን ነምበር 2 ይላል። ስለዚህ ቀጥታ ቴብል ኮንቴንትን ሄጄ አፕዴት ሳደርገው እንትኖችን ይጨርሳል ማለት ነው። ስለዚህ ልታዩት ትችላላችሁ። ወደ ፒዲኤፍ ኮንቨርት እያደረኩት ነው። ወደ ፒዲኤፍ ኮንቨርት አድርጌ በደንብ ላሳያችሁ ጀስት ፎር ቪው ማለት ነው እንዲታያችሁ ማለት ነው። ለምታዩት ወደ ፒዲኤፍ ኮንቨርት አድርጌያለሁ። ስለዚህ የመጀመሪያው ፔጅ የሮማን ነምበር 1 ነው ይታያችኋል። ሮማን ነምበር 1 ነች እቺኛይቷ። ሁለተኛው ቴብል ኮንቴንት ጀነሬት ያደረኩት ቴብል ኮንቴንት ላይ ያለው ደግሞ ሮማን ነምበር 2 ነው። ያው እንደምታዩት ሮማን ነምበር 2 ነው። አያችሁት አይደል እዚህ ጋር። ከዛ ቀጣዩ ደግሞ 1 ብሎ ይጀምራል ማለት ነው። ስለዚህ 1 ብሎ ይጀምራል። ጀስት ካስተማይዝ ማድረግ አውቶማቲክ ፔጅ ነምበር ማስገባት በዚህ መልኩ ይሆናል ማለት ነው። ስለዚህ በቀላሉ ዶክመንቴሽን ስታዘጋጁ በዚህ መልኩ ማስገባት ትችላላችሁ ማለት ነው። ስለዚህ ከዚህ ጋር የተያያዘ ጥያቄዎች ካላችሁ እንዲሁም በአይቲ ዙሪያ እንድሰራላችሁ የምትፈልጉት ቪዲዮ ካለ በኮሜንት ቦክስ ላይ አስቀምጡልኝ። ምላሽ ፈጣን ነው የሚሆነው፣ እሰራላችኋለሁ። አይቲ ነክ ቴክኖሎጂ ነክ የሆኑ ቪዲዮዎችን
ለዛሬ እጅግ በጣም አመሰግናለሁ። አብራችሁ ስለሆናችሁ በጣም ደስ ብሎኛል። መልካማችሁ ይብዛ በያላችሁበት። ሰብስክራይብ እና ላይክ በማድረግ